አትሽሽ ታማይ አበበ አትሽሽ ሁላችን ትግራይ ተወላጆች ማለት ነው ጁንታ መሆናችን ማለት ነው ከዚህ በላይ ከፋ ነገር አይመጣም አሁንም ቢሆን በነገራችን ላይ ወዳጄ ህዋትን ትልቁ የጣላት ነገር ፉከራ ሽለላ ነው ለዚህ ሁሉ ያደረገን ትግለፍ ነው ለምን ካልከኝ ማለት ነው ባንዳ አይበረታታም ማለት ነው በትግራይ ማህበረሰብ ባንዳም አይበረታታም ማለት ነው ልክ እንደሸነፍ ነው ማለት ልክ እንደ ኤርትራ ናጻ በነወጠ ነበር እዚሁ ላይ አጸጥታ እንደገባም ነበርኛ ትግራይ ማለት ነው ይመቼ ወዳጄ ልቤ በጣም ነው ማመሰግነው ያሉኝን ጥያቄዎች እየጠየቀን እኔ እውነቱን ለመናገር በዋናነት እንግዲህ መንግስታችንን ጥሩ ነው በርታ ስንለው ጥያቄዎችንም እየጠየቅን መሆን እንዳለበት ማስተዋወስ ፈልጋለሁኝ አንድ ወዳጅ አየር ላይ አለ እስቲ እሱን እንስማው ደግሞ ምን እንደሚለን ሰላም ወዳጄ እንደምንህ ማን ልበል ኬት ነው አለን አንገሰው ባራለው ለደውል እስቲ ተከራንታ ጁንታኔ አንግሰው ከጁንታነህ አዎ ጁንታኔ እሺ ጁንታዬ ሰላም ነው አለን ከኔ ነው ደወልከው አይ እዚህም ከደደቤት ነው ደወልኩልህ እሺ ይመች ምንድነው ምን ነግረን እስቲ ከተተብላችሁ ወርም እንድትከቱ ይያፈልኩ ነኝ ከተት ይተብለሻል አዳሚ ሁልሽ ምንድነው ምን ከተው ከተን እንውጣ ወደ ደደቤት እንምጣ አዎ ጌታቸው አሰፋ ፈለጋ ምናምን እየተዋላችሁማ ወደዛ እንድትሄድ ግን እስቲ አብዬ ስቶሞ አንድ ትክክለኛ ስል ጠይቀ እሺ ሁሌ መከታተላለሁ ሰብስክራይብ አላደረኩም ዝም ብዬ ግን እከታተላለሁ ላይክም አልሰጠም እሺ ሁሌ መከታተላለሁ አይ ኖ እሺ ለምንድን ነው ግን ሁሌ ግዜ ተቀራኒ የምታስቀው እሄ ግዜ እኮ ያልፋል ደርግም አልፈነዋል ኃይለ ሥላሴም አልፈነዋል ምኒልክም አልፈነዋል ይሄም እናልፈዋለን ለማያልፍ ነገር መጥፎ ነገር ባትናገር ይመረጣል ለምን ካልከኝ እናልፈዋለን ደርግም አሸንፈነዋል አብይና ሸንፈዋል እመን አትመን አይ ብዙ ሰው ሊሞትብን ነው እኔ ደግሞ ምን እስከመቼ ጦርነት እኔ ከጦርነት ውጪ መፍትሄ የለም አሁን የመጨረሻ ነው ለምን ካልከኝ ማለት ነው እንዳለፈው ጉና ተራራ ፈንጅረን ወደ አዲስ አበባ ለህድ ነው እንዴዛ እንሄድ ምን አገባን ለምን ብለን ነው እኛ ያለፈ ምስጋና አላገኘን እንደገና ሁለተኛ ሆን አናደርገው ደብረጽዮን ይሄ እንደማያደርገው ሞተር እርግጠኛ ሆኜ ልንገርህ ለምን ብለን እኛ ሁሌ ኢትዮጵያ ሲባል ሁሌ መስዋዕት ምን ሆነ ነው ኖ ኖ ለኢትዮጵያ ሲባልማ በነገራችን ላይ ለኢትዮጵያ ሲባል አይደለም በፊቱንም ቢሆን ማንንም ሰው ቢሆን ሲታገል በነገራችን ላይ ለኢትዮጵያ ምትለው አሷ አንድ አንድ ጊዜ እንት መሆን አለባት እንደው ህዋት በተለይ ሲጀመር በፊቱንም ቢሆን የታገለው ልጆቹ ታጋዮቹ ለራሳቸው እደግፋ ካለ ደግሞ ለትግራይ ብለው ነው የታገሉት ግን ትግራይንም ህዝብ እኔ ነጻ አውጥተዋል በያላስብም በራሳቸው ባርነት ውስጥ ነው የከተቱት ከምናልባት ባርነት ውስጥ ከነበረ ተጨማሪ ችግር ውስጥ ነው የከተቱት ምክንያቱም አሁንም እያየነው ነው እኔ የትግራይ ህዝብ እኔ በተወሰነ ደረጃ ለማየት ሞክር ያለኝ ዚግባ በሚባል ምቾት ውስጥ አልነበረም ያለው ሁሉም ጥላቻለህ ለምን ካልከኝ ነው ለማን ጥላቻለኝ ምናልባት በነገራችን ላይ ለዋት እንኳን የሚባል አይደለም እኔ ጥላቻለህ ካልክ ትንሽ ያስቸግራል እነቱን ለመናገር ግን ማለት መብት ነው ቆይ ልንገር ችግር የለው ማለት መብት ነው እነቱን ለመናገር ግን የትግራይ ህዝብ ጥላቻለህ ብለህ እሱን ማረጋጋት ግን አትችልም ምክንያቱም አንድም ጊዜ የትግራይ ህዝብ ጥላቻ ያለው ንግግር ስናገር አልሰማም እንግዲህ ሌላውን ነገር በማላ ማረጋግጥልህም እንግዲህ ምክንያቱም እሱ ሌላ ጉዳይ ነው ኦኬ አንተ ጥላቻ አለብህ ብለህ ስትል ማስረጃዎች ያስፈልጓል ለትግራይ ህዝብ ጥላቻ አለህ ስትል እንዲህ ብለህ ነገር ለህዝብ ያለህን ጥላቻ ያሳያል ብለህ ልታሳየኝ ይገባል ቲፒኤልኤፍ 27 ላይ በስልጣን ነበር ትላላችሁ እስቲ በ27 አመት በኤርትራ አወረርናችሁ በሱዳን አወረርናችሁ በኬንያ አወረርናችሁ የትም ብንገላችሁ በቲፒኤልኤፍ ተገደለ ትላላችሁ እኛ ግን እኮ እንደዚህ አላደረገናም ለዚህ ሁሉ ያደረገን ቲፒኤልኤፍ ነው አንተ እኛ የምትለው አንተ ቲፒኤልኤፍ ነው ወይስ የትግራይን ህዝብ ብለህ ወክለህ ነው የምትለው ተው ይሄማ ይሄ ጌማ እሱ ልታስረዳን ጀምራ ወደ ሌላ ሄድክ ቆይ ይሄንን ቆይ እኮ ሁሌ መከታተልህ እኮ የሚጠቅም ለዚህ ነው እስቲ አስረዳኛ አንድ ሲንግል ነገር ንገረኝ የትግራይ ህዝብ ጥላቻ አለ የሚያስብል አንድ ሲንግል ነገር ንገረኝ እስቲ ኦኬ አንድ ሲንግል ነገር ነግረህ ማለት ነው እሺ
እስካሁን ኩኖ ተው ሶማሊያ ወረረችን፣ ሶማሊያ ተገስታችን መጣለኛ ደበደበን፣ ኤርትራ ወረረችን፣ ዩናይትድ አረብስ ወረረችን፣ የአማራ ይሄ ተስፋፊ ኃይሉ መተወረረ፣ ሁሉ ፌዴራል እኛ እየተደበደበ ለዚህ ትንሽ ረራ የላችሁ። ወደ ስንት ዓመት ሙሉ 10 ምናምን ዓመት ከትግራይ ህዝብ ጋር ይኖረው እንድሜ ነው። የት እንዳለ በምን ሁኔታ ውስጥ እንዳለ አላቅም። ጸልዩልኝ። 1000 ሰው ነበረ ቀጥታ ሲከታተሉ የነበረው አልቅሶ። በርካታ ሰው እንግዲህ እግዚአብሔር ያገናኝ ጸልይለት ነበረና በኋላ ላይ ወንድሙ ተመልሶ አገኘው ወንድሙን እና በጣም የደረሰባቸውን በደል ሲናገር፣ ያደረጓቸውን ነገር ሲናገር በጣም ዘግናኝ ሰቅጣጭ ነገር ነው። የህወሓት ጁንታ ወንድሞችህ እንግዲህ አንተ ስላልክ ማለት ነው እኔ ጁንታ ነኝ ስላልክ ያደረጉበት ያደረሱበት ነገር በጣም ዘግናኝ ነበረ። ያንን ታዲያ እንዲቀለበስ አለመደገፍ ይቻላል እንዴ? ያንን ለወታደሩ ለሰሜን እዝ ታዘዘው ለዚህ መልስ ልስጥ ማለት ነው። እሺ፣ እናንተ ችግራችሁ ምን መሰለኝ፣ ሙሴ ነው ሰባተኛ ንጉስ ማለት ነው፣ የሱስ ተከታይ ናቸው። ያሁን የመልስ አይሆንም። እሺ ቀጥል። እሺ ልስማ። ልነግርህ መልስ በመጀመሪያ አንተ ያልከኝ መልስ ደግሞ እኔ ልመልስልህ። እሺ አብይ ይሄ ነው ስላላችሁ በዛ አድርጋችሁ ትሄዳላችሁ። ከጦርነት መች በፊት እንደ ብርሃነ ማነው ዝባሪ አንድ ትግሬ ተናግሮ ማነው ስሙ አሁን ከብርሃነ ያለ እሱ ተናግሮ ጦርነት መች እንደተጀመረ ታውቃለህ? ታውቃለህ? እኛ እኔ ሬፈረንሴ በነገራችን ላይ ሴኮ ቱሬ ነው። በጣም በርካታ ሰዎች አቅና ሳቅን የሚከታተሉ ሰዎች ያ ሴኮ ቱሬ ነው ሬፈረንሳችን፣ ማስረጃችንም ሴኮ ቱሬ ነው። ሴኮ ቱሬ እንጠረጥር ነበረ፣ እንፈራ ነበረ። ስለዚህ ስጋት ስለገባን በመብረቃዊ ጥቃት መከላከያውን ተቆጣጥረናል። ትናንትና ቪዲዮ ሳሰማቸው ነበረ። ከአሁን በኋላ ምስራቅ አፍሪካን የሚበልጥ ከህወሓት የተሻለ በምስራቅ አፍሪካ ጦር የለም በአሁኑ ብሎ ተናግሮ ነበር። ያንን ያለው ምንድን ነው? ሰሜን እዝ ላይ እርምጃ ወስዶ መሳሪያውን ወርሶ እና ዘርፎ ነው እንግዲህ ያን ያደረገው። ይሄንን አለመቃወም ትችላለህ ወይ እንደ አንድ ኢትዮጵያዊ? ለዛኛው እንደገና መልስ ምን አለ ማነሱ ሰክሪቶ እንዲህ ብለዋል። የአማራ ፕሬዚዳንት ምን ሲል ነበር? ስለዚህ አምተታቃለ ምን አለ እንዳለ እኛም ነገ በዚያ ዛገይተን ነበር በወልቃይት። ያ በነገራችን ላይ ዛሬ አሁን ቅድም ካንተ በፊትም ስናገር ነበረ አቶ አገኘው መረጃው ስላለን ተዘጋጅተን ጠብቅ ነበር ብሏል። ባይዘጋጁ በነገራችን ላይ ጉድ ሆነን ነበር እኮ ቅድም እያወራው ነበረ። ባንዘጋጅማ ኖሮ በነገራችን ላይ አማራ ክልል ብቻ አይደለም አብይም ተዘጋጅቶ ነበር የሚጠብቀው። እናንተ አላችሁ እንጂ ድሮን እንትና ሳውዲ አረቢያ ሰጠችው ሶማሌ ወጋችን ምናምን የምትሉት እሱ በሙሉ ድምጼ እንደምን ሆኖ ነው አካች ወራጆች አይሰማም? ምን ያህል ነው ያልተሰማሁት? አሁን ይሰማል። በጣም ይቅርታ የተወሰነች ደቂቃ አይሰማም ነበረ። እሺ እድሜ ለይቱ ማለት ነው ዩቲዩብ ታገኛለ። እስቶ አሁን ጦርነቱ ተጀምሮ ሲ አሁን መጨረሻችን ነው። በደርግ ተበልደናል። ለዚህ ሁሉ ያደረገን ትግል ነው። ለምን ካልከኝ ማለት ነው ልክ ደርግ እንዳሸነፍ ነው ማለት ልክ እንደ ኤርትራ ናጻ ብንወጣ ነበር እዚሁ አጸጥታ እንገባም ነበርኛ ትግራይ ማለት ነው የመለስ ፕሬዝዳንቱ ሆነ ጠቅላይ ሚኒስትር እነሱ ይመስፈን ለዚህ ኢትዮጵያ ሄን ያክል አደርጋ ማለት ነው ገደል ይተርታል። እሰይ ነው ምላቸው። ለምን ካልከኝ ማለት ነው ተጋሩ ለኢትዮጵያ ሞጥፎ ቢሰሩ ጥሩ ቢሰሩ ማለት ነው ምስጋና አያገኙም። አሁን ደገና ማለት ነው ትግላችን ረጅም ሊሆን ይችላል፣ ሰው ሊሞትብን ይችላል፣ ብዙ ሰው ሊጎዳብን ይችላል። ያለ ጥርጥር ግን እንደምናሸነፍ እርግጠኝ። ለምን ካልከኝ ደርግም ህዝብ ጠልቶ ህዝብ ገድለው ማለት ነው የትም አይደርስም። ብዙ ሰው ብትገድል የትም አትደርስም። እኔ የምመክረው ነገር ደርግም ሆነ ማንም የሆነ ሰውን በመግደሉ ደስተኛ አይደለሁኝም። አሁንም ቢሆን የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የትግራይንም ህዝብ ሆነ የማንንም ህዝብ እንዲገድል አንፈልግም እያልኩም እየጠየቅም ነው እንናገራለንም። ትላንትናም ብያለሁኝ ዛሬም እያልኩኝ ነበረ በተለያየ ቦታ ይህን ሴንቴንስ ልጨርስ፣ በጣም ጠቃሚ ነው። በተለያየ ቦታ የሚደረጉ ኢፍትሐዊ እርምጃዎች፣ ወታደራዊ እርምጃዎች በአግባቡ በህጋዊ መንገድ ብቻ እንዲሆኑ እኔ ጠይቃለሁ። ያው አንተው ፊት ጠይቃለሁኝ። ይህንን ከመጠየቅ ወደኋላ አንልም። እኔ ብቻ ሳልሆን እዚህ ቤት ውስጥ ያሉ አሁን እየተከታተሉን ያሉ ሰዎች በሙሉ ይህንን እንደሚጠይቁ አምናለሁኝ። ምክንያቱም አንተ እንዳልከው በነገራችን ላይ
ያልተገባ ጥቃት ተመጣጣኝ ያልሆነ እርምጃ ህጋዊ ያልሆነ እርምጃ ወደ ጥፋት ነው የሚወስደው እና ሰውን ወደ ምሬት ነው የሚወስደው። ወያኔ በዋናነት ደርግን ያሸነፈችው አሁን አንተ ደርግን አሸነፈን ምናምን አሸነፈን ትላለህ እንጂ እውነቱን ለመናገር ደርግ በደርግ ጊዜ ህዋት ወያኔ እንድታሸንፍ የረዳት ነገር ብሶት ስለታቆረ ነበር። ፕሮፌሰር መስፍን ወልደ ማርያም ይሄን ነገር በደንብ አድርገው ይጠቅሱታል። የኢትዮጵያ ህዝብ ኩርኩር ያለው በጋብላ ካሁን ነፍሳቸውን ይማር በህይወት ስለሌሉ ስለሳቸው ብዙ አናወራ ያሉትን ነገር ልበል ብቻ ነው ልበል ብዬ ነው። ስለዚህ ህዋት ያሸነፈችው ደርግን አይደለም ያሸነፈችው ወይ መንግስትን የቀድሞ መንግስት ማሸነፍ አልቻለችም አትችልም ነበር። ነገር ግን ህዝቡ ምሬት ውስጥ ገብቶ ነበር። ስለዚህ አሁንም ቢሆን ያ አይነት ምሬት እንዳይመጣ መንግስት መጠንቀቅ አለበት በሚለው እስማማለሁኝ። የትግራይ ህዝብ ላይ ያልተመጣጠነ ህጋዊ ያልሆነ እርምጃ ተወስቶ ከሆነ ወይም ደግሞ ሲቪሊያን ትክክል ያልሆነ እርምጃ ተወስቶባቸው ከሆነ መንግስት ማጣራት አለበት። ይህንን ወንጀል የሚሰሩ ሰዎችንም በቁጥጥር ስር ማዋል አለበት፣ ህጋዊ እርምጃ መውሰድ አለበት የሚል እምነት አለ። ለዚህ ባለፈው በረሃ ላይ ወታደር የገደሏቸው አይታቸዋል። በረሃ ላይ ሰው አንድ ጊዜ ነው የሚሞተው፣ ሁለተኛ ወደ በረሃ መጣል። ይሄ የትም ወታደር አታውቅም፣ እኛ ወታደር እናውቀዋለን። ስዬ አብርሃም ምን አለ መሰለህ፣ እንደዚህ አድርጋችሁ ጦርነቱ ከፍተን ፈተን እንመሰረታለን ብለዋል። ልክ እርግጠኛ ነኝ ማለት ነው፣ እንዳለፈ ግን እንደማነሳታት ማለት ነው። ጉና ተራራ ፈንጅረግ ጠል ኢትዮጵያ ሲባል አናልፍ። ጉና የት ነው የምናቆመው መሰለህ ማለት ነው? ወልቃይትና ራያ ላይ። እዚህ እሱንና የምናየው ነው የሚሆነው። እውነቱን ለመናገር ይሄ ፉከራ አሁንም ቢሆን በነገራችን ላይ ወዳጄ ህወሓትን ትልቁ የጣላት ነገር ፉከራ ሽለላ ነው። ስከኑ አሁን ስከኑ። በነገራችን ላይ እኛም እንኳን ሰክነናል። በዛ በውድቅ ትለዲት ወታደሮች የሀገር ጠባቂ ወታደሮችን ደብድባችሁ እነዛን ወታደሮች ራቁታቸውን ባዶ ራቁታቸውን ልብሳቸውን አስወልቃችሁ ሰው ሀገር ሰዳችኋቸው ግማሾቻቸውን በሲኖትራክ ሄዳችሁባቸው እኛም እንኳን ሰክነን አሁን ግድ የለም ተረጋጉ እያልን ነው። ስለዚህ እኔ የምመክር ነገር አንተንም ሆነ ሌሎችን ሰዎች በተለይ የትግራይ ህዝብ አንተ ጁንታ ነኝ ስላልክ አንተ ምን መክራ ግን ጁንታ ነኝ የማይል የትግራይ ህዝብ ወይም ደግሞ የፖለቲካዊ አስተሳሰብ ውስጥ የሌለ የትግራይ ህዝብን የምመክረው ነገር ከቀልባችሁ ሁኑ። አትሽሽ ታማኝ አበበ አትሽሽ። ሁላችን ትግራይ ተወላጆች ማለት ነው፣ ጁንታ መሆናችን ማለት ነው። ከዚህ በላይ የከፋ ነገር አይመጣም። አይ በነገራችን ላይ ማን ሰጣ አንተ ሁሉንም የትግራይ ህዝብ አንተ ወክለ እንድትናገር ኬት ያመጣው ውክልና? ኦኬ ውክልና ልነግርህ ማለት ነው። ለእኔ የሚሞት ያለ እናቴ ነች። በረሃ ላይ ገጠር ላይ ሆና ማለት ነው ምትሞት ያለችው ምትደፈር ያለችው እናቴ ነች። የአንተ እናት ማለት ለምሳሌ አንተ አዲስ አበባ ስለተቀመጠች ቀላል ይመስልሃል። እኛ ግን ማለት ነው በደርግ አልተማርንም፣ በኃይለ ሥላሴም አልተማርንም፣ በምኒልክ አልተማርንም። አንደኛ የትግራይ ህዝብ ማለት ነው በቀላ ያቅም ደንቆሮ ስለሆነ እንጂ ካለፈ ብንማር ነበር ማለት ነው ድሮ በደርግ ሀገራችን መስርተን ብንኖረን ግን እኛ አልተማርም። ሀገር መመስረት እኮ ዝም ብሎ እኮ በነገራችን ላይ እኮ የተከፈለበት ቦታ ነው እኮ ያላችሁት። አድዋ ላይ እኮ እኔ ትላንትና ስል ነበር፣ አድዋ እኛም የከፈልንበት ቦታ እኮ ነው እኮ። ዝም ብሎ ሀገር መመስረት እኮ የለም። ትግራይም ዝም ብሎ ይዞ መሄድ አይቻልም እኮ። አንድ የአማራ መንግስት ማለት ነው የትም አንሄድ ጎረቦት ነ ይሄ የምትጎፍ የምታደርጓት ያለው ግፍ ማለት ነው ችግር። ወልቃይትና ራያን ወስዳለ የምትሉ ችግር የለም። እዛ ረጅም ጊዜ መሬትም የትም አይሄድም። ብዙ ቦታ አትጉደል እንጂ መሬትም የትም አይሄድም። እዛ እናገኘዋለን። እኛም በነገራችን ላይ ከህወሓት ጋር ጸባችን በነገራችን ላይ እኛም የሆነው እኮ አትግደሉን አትሰሩን አይታል አደለ። እስር ቤት እግሩን ቆርጠውት ከእንደገና መቁረጥ ሳያንሳቸው እግሩን በጉጠት እየነካኩ ቁስሉን በጉጠት እየነካኩ ስቃውን ሲያበሉት የነበረ ሰው ታውቃለህ። እንደዚህ ስንት ሰው ነው መከራውን ሲያይ የነበረው በህወሓት ጊዜ። ከህወሓት ጋር ሌላ ምንም ጸብ የለንም እኮ። ከህወሓት ጋር ያለን ጸብ እኮ አትግደሉ አታሰቃዩን ነው። ሌላ ምንም ጸብ የለንም ወዳጄ። የእኛ ታሪክ ማለት ነው የእኛ ታሪክ አባይ ነው የሚመሰክርልን እና መለስ የሰሩ ማለት ነው አባይ ነው እንጂ መንሱ ታሪካችን ይሄ ነው። ትግራይ ተወላጆች ማለት ነው አንድ ቀን የእኛ ባንዳ ሆነን አናውቅም ወይ ከኤርትራ ለኢትዮጵያ ሶማሊያ እርግጠኛ ነ? ይኸውልህ ቆይ እኔ አንድ ነገር ይኸውልህ ወዳጄ አትሳሳት። ይኸውልህ እኔ አሁን አንተን ብቻ ሳይሆን በርካቶችን መምከር የምፈልገው ነገር የትግራይ ህዝብ ባንዳ ቆይ የትግራይ ህዝብ ባንዳም አለው አርበኛም ወይም ጀግኖችም አሉት። ገብቶሃል? ምን ይሄንን ማወቅ አለብህ። በነገራችን ላይ ስፔሲፊክሊ ጥቀስ ብትለኝ የመለስ ዜናዊ አባት ዜናዊ አስረስ ባንዳ እንደነበሩ እኔ ነገረኝ ዳዊት ከበደ ነው። በነገራችን ላይ ሉክ
ይሄን ታሪክ አታቀም ልንገር እንደው በዛ አጋጣሚ ልንገር አጋጣሚ ዛሬ ካንዶ ዳጄ ጋር እንደውም ሳውራው ነበርና ወዳጆች በነገራችን ላይ የመለስ ዜናዊ አባት ዜና ያስረስ ይባላሉና ሚዚያቸው የነበሩት የዳዊት ከበደ አባት ነበሩ አቶ ከበደ ነበሩ ሚዜ ሆኗቸው ዜናዊ ያስረስ ሚዜ ኖ እንን ዳዊት ከበደ ጠይቀው በነገራችን ላይ ሚዜ መሆናቸው ሰው አጥተው ቆይ ሚዜ መሆናቸው ሰው አጥተው ምክንያቱም ባንዳ በመሆናቸው ሌሎች አግለሏቸው ማለት ነው ባንዳ አይበረታታም ማለት ነው በትግራይ ማህበረሰብ ባንዳም አይበረታታም ማለት ነውና ባንዳ ስለሆኑ አግለሏቸው እኔ ዳዊት ከበደ ነኝ ነገረኝ ይሄንን እንግዲህ እንደዚህ አግለሏቸው የዳዊት አባት ናቸው አይ እንግዲህ ይሄ ሰውዬ እንዴት ሳያገባ ይኖራል ግዴታ ማግባት አለብህ እኔ ቸገርላለሁ ብለው ሚዜ ሆኗቸው ማለት ነውና እንደውም ቀደም ካንዶ ዳጄ ጋር ስንስቅ ነበረ መለስ ዜናዊ እንዲወለድ የዳዊት ከበደ አባት ናቸው አስተዋጽኦ ያደረጉት ስንል ነበረ። መለስ ዜናዊ ለኢትዮጵያ ጥሩ ነገር አድርጓል ከእንደገና ደግሞ ብዙ ክፋቶችንም ተክሎ ነው የሄደው። አባይን ለመገደብ መጀመሩ በምንም መነሻ ይሁን በምንም እግዚአብሔር ይስጠው እናከብረዋለን ጥሩ ነው ያደረገው እውቅና ሰጣለሁ ይሄንን። ነገር ግን ልክ እንደዛ ሁሉ በጣም በርካታ መርዘኛ ነገሮችን ደግሞ ለኢትዮጵያ ተክሏል። ስለዚህ የሰው ልጅ ቆይ የሰው ልጅ ጥሩም ነው መጥፎም ነው ቅዱስ ፍጹም ቅዱስ እግዚአብሔር ብቻ ነው ፍጹም ርኩስ ሰይጣን ብቻ ነው። ስለዚህ የትግራይም ህዝብ እንደዚሁ በጣም ጥሩ ሰዎች አሉበት የትግራይ ህዝብ በጣም ደግሞ ክፎች አሉበት ሌላውም የኢትዮጵያ ህዝብ እንደዛው ማለት ነው ወታደሩ እንደዛው ሁሉም ቦታ ላይ ያለነው እንደዚህ ነው ቅዱስም ርኩስም ይዘን ያለነው ነው የምል ወዳጄ በሚቀጥለው አንድ ደቂቃ ውስጥ ሐሳብህን ጨርስና ላሰናብት በርካታ ወዳጆች እየደወሉ ነው እነሱን እሰማለሁ። ኦኬ ችግር የለም አመሰግናለሁ። ዝሮ ማለት ነው አንተ ይሄ ቤት ማለት ነው ሁሌ እከታተላለሁ ሰብስክራይብ ማለት አላደረግም ሁሌም ዝም ብዬ ነው መከታተል ግን ይሄ የሰሜን ኮሪያ አሰባት አድርጎ ብቻዬ አትበል እንደገና ሁለተኛ የሚጠይቅህ ማለት ነው ብቻ ይብል በነገራችን ላይ 17 ደቂቃ ወርተ ነው እንደዚህ የምትለውና እሺ ናራ አይደለም እኔ ስለወራህ ወይ ስለአደረክ ምን ማመጣልህ ነገር የለም ግን ይሄ ለማያልፍ ነገር ማለት ነው መጥፎ ነገር ይሄ ገንዘብ ልታገኝለት ዩቲዩብ ማለት ነው መጥፎ ነገር አትናገር ይሄ እናልፈዋለን ደርግ ማልፎ ነው ምልልክ ማልፎ ነው ሀይለስላሴ ማልፎ ነው ይሄ ምን ሁሉ እናልፈዋለን ግን ደብረጽዮን መናመስ ለአባይ ጸሐዬ ነስይም መስፍን ማለት ነው በስልጣን ነበር ባንዳ ስላልሆነ ነው ከአብይ ጋር ያለው ተመክሮ ለትግራይ ማ ህይወታቸው ከፍለዋል እጃቸው ከፍለዋል ሁሉኛ ከፍለዋል እኛ እንደገና እርግጠኛ ነን እንዳለፈ እንደማንሳት አላ አዲስ አበባ 4 ኪሎ ይመለሳሉ ኢትዮጵያ ማለት ይሄ ሙኞት ነው አንመለስ ለምን ካልከኝ ምን አገባለኝ አሁን ናፍቀን አይመስልም እንደው ስማ ባለፈው በጣም አሁን እንት ጨዋታ ያራዘምክብኝ አስቸገርከኝ ባለፈው በጣም ነፍሳቸውን እንግዲህ ደብዩ ዳርገው ብለናል አቶ ስዩም መስፈን ያሉት ነገር ምንድነው የአዲስ አበባ ህዝብ በጣም ሀዘን ላይ ነው አሉ እንትን ማለፈልው ምንድነው ግንቦታን ሳከብር ግን በውስጡ እያለቀሰ ነው እንዴ ግንቦታን አላከብርም ይያለ ብለው ሲሉ ነበርና ሌላ ደግሞ አሎሎ ሰለሞን ይቀርታ አንተ አሉላ ሰለሞን አሁን መሸለታ ምን ብሎ ነበር የአዲስ አበባ ህዝብ በጣም በቃ ህዋት ናፍቆታል ብሎ ጽፎ አይቼ በጣም ስደነቅ ነበርና የምራቹን እንደዚህ እንደምታስቡ አላቀም ነበር ህዋት መቼም አይናፍቀንም እውነቱን ለመናገር እና ያ አንተ ያቀጠይቀልውታ እሺ እስቲ ትግራይስ አብይ ባስቀመጠላት እንድትመረር ምታሱ እኛስ የአክሱም ልጆች አላባ ነጋ እነ ዮሐንስ በራሳችን ያሰራ እናንተ ያስቀመጣችሁ ትግራይ እንደማነሱን ይሄን ቅልፋ ማነው ይባል እስቲ ቢቦር ነው ምትመኛላችሁ አይደለም ምረጡ ራሳችሁ ምረጡ ነው ያ ምን ነው እኔ ምነው እኔ ምመኛው ትግራይ ህዝብ ይምረጥና በሚፈልገው ይተዳደር ነገር ግን እነ ደብረ ጽዮን ግን ወንጀለኞች ናቸው እነሱን እመርጣለሁ ማለት አችልም እነሱን እኛ ያለን ቆመን ያለን እነሱ ስልጣን ላይ ቆጡ በጣም ያው እሱ በጣም የትግራይ ተወላጆች ነገር ማለት ነው አብይ በስልጣን ያለ ማለት ነው ትግራይ ኢትዮጵያ ትግራይ ኢትዮጵያ አካሎና ተቀጥላለች ማለት ትግላችን ረጅም ሊሆን ይችላል ረጅም 10 አመት ሊፈጅን ይችላል 15 አመት ሊፈጅን ይችላል 20 አመት ሊፈጅብን ይችላል ግን ያለ ጥርጥር ምን ነገር አንድ ቀን ማለት ነው እናሸንፋለን ትግራይ ሲ የራሳችን አክሱም ቤተ መንግስት ድሮ ወደ ድሮችን መለሳለን እንጂ እንዳለፈ እንደማንሆን ርግጠኛ ነኝ ስላሰጠህኝ እድል አመሰግናለሁ ባይ ይመች ቻው ባይ አራዳልች እሺ ባ ወይ ጉድ ጁንታ ይባላል ወዳጄ ሳፍር ጁንታ ማለት ራሱ ጎበዝ ነውና እንዴት አያችሁት ጁንታችንን እንዴት አያችሁትና ጥሩ ነው እንደዚህ መነጋገር መልካም ይመስላል እስቲ ሌላ ወዳጃችንን እስቲ እንሰማዋለን